የአምላካችን የእግዚአብሔር ስም ብሩክ ይሁን። የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን። ዛሬ የእግዚአብሔርን ቃል ከአንድ ስፍራ የምናይበት ጊዜ ይሆናል። ቅዱሳን አሁን መግባት ትችላላችሁ። የእግዚአብሔር ስም ብሩክ ይሁን። ሰላም ለእናንተ ይሁን። ቱምሳ ሰላም ለአንተ ይሁን። ጌታ ኢየሱስ ይባርካችሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። የነገስታት ንጉስ፣ የጌቶቹ ሁሉ ጌታ ኢየሱስ ነው። በዘላለም ዙፋን ላይ በዘላለም የሚኖር ከዘላለም እስከ ዘላለም ንጉሳችን ኢየሱስ ነው። ዳዊት ሲናገር እኔ ግን ንጉሴን ሾምኩት ይላል። እኛም የምንሾመው ንጉሳችን ነው። ታላቁ ንጉሳችን የነገስታት ሁሉ ንጉስ የሆነው በልብሱና በጭኑ ላይ የነገስታት ንጉስ ተብሎ የተጻፈው የሞትና የሲኦል መክፈቻ በእጁ ያለው ሰባቱ መቅረዞች በእጁ የያዘ ከስለታም ከሁለት ወገን የተሳለው ስለታም ሰይፍ ከአፉ የሚወጣው ድምፁም እንደ ብዙ ባህር ድምፅ የሆነ እግሩም እንደነጠረ እንደ ጋሪ ናስ የሆነው ድምፁም እንደ ብዙ ውሆች ድምፅ የሚያስፈራ ፊቱም ከፀሐይ ብርሃን ይልቅ የሚያበራ ኢየሱስ ነው ያለ ነው። ብቻን አንቦ እግዚአብሔር ባርክሽ፣ እግዚአብሔር ባርኪ። ሜይ ጋድ ብሌስ ዩ። ወቆስን አይብሱ። ኢየሱስ ክርስቶስ ካሌሰስ አራስ እሱም ዋንባይን ዶሳኒ ነገር namoonni baay'een yookiin olumaa galatti amalli isaan ganama qaban sa'aatii booddee qabaachuu isu danda'u. Sa'aatii booddee isa qaban immoo galgala qabaachuu isu danda'u. Garuu Waaqayyo baay'ee የማይቀየር ነው። በእኛ ላይ ያለው እግዚአብሔር እቅድ ምንድን ነው? የፍቅር እቅድ ነው ያለው እግዚአብሔር። በእኛ ላይ ያለው እግዚአብሔር ዓላማ ፍቅር ነው። ካየው ዋቀውን ረትቀቡ ካዮ ዋቀን ረትቀቡ ካዮ ጃለላት የእግዚአብሔር ስም ብሩክ ይሁን። ጸልየን ወደ ቃሉ እንሄዳለን። ቀለን ነገራ ፈገለዋ ቀይት ደምና እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። ስለዚህ ሰዓትና ጊዜ በኢየሱስ ስም ተመስገን። በእውነት እግዚአብሔር ሆይ በዚህን ሰዓትና ጊዜ ልትናገር የወደድከውን ነገር ተናገረን። የልብን ሐሳብ እግዚአብሔር ተናገረን። ለተናጋሪም ለሰሚም የሚያስፈልግ የአንተ ጸጋ በኢየሱስ ስም ይለቀቅ። ቃልን በኢየሱስ ስም ተርትርልን። መንፈስ ይናገረን። በእውነት እግዚአብሔር ለሕዝቤ ተናገር። የወገኖቼ እንቆቅልሽ በኢየሱስ ስም የተፈታ ይሁን። የታሪካቸው እንቆቅልሽ በኢየሱስ ስም ይፈታ። የነፍሳቸው እንቆቅልሽ በኢየሱስ ስም ይፈታ። በእውነት እግዚአብሔር ለጥያቄዎቻቸው ሁሉ መልሱንላቸው። ኦቦሎ ተቆ መቃ ኢየሱስን ሳን ገርጋረት ሴናንሳኒ ከንጅጅረ መተው ሰገሌ ከነ ኬሳን ዱበደት ሁምነ ኬቲን ደርበት ደንደቲ ኬቲን ደርበት ሰገሌ ኬቲን ደርበት ሁላ ዋቀዮ በኒ ኑትሩ በደት እኒ ዋቀራቴ በሰማ ላይ የተወደደ ቅዱስ ያንተ ሐሳብ ዛሬ በኢየሱስ ስም በሕይወታችን ይፈጸም፣ ተፈጻሚነትን ያገኝ። ሰማያዊ ቃል በኢየሱስ ስም ይነገረን። ከሰማይ የሆነ ከእግዚአብሔር የሆነ
ምንጩ ከመንፈስ ቅዱስ ሲሆን ዛሬ በኢየሱስ ስም ይነገር። ይህንን የምዋጋ ክፉ በኢየሱስ ስም የተወጋ ይሁን። የኃያላን ቀስቶች ሁሉ የተሰበሩ ይሁኑ። ብርቶችን ነገስታት የገደልክ፣ ክፉ ኃያላንን የገደልክ የዘላለም አምላክ እግዚአብሔር አንተ ብቻ ተመላለስ። መንፈስ ቅዱስ ተመላለስ። የኤርትራ ባህርን በክንድ የከፈልክ ዛሬ በኢየሱስ ስም በወገኖች ፊት ለፊት ያለው የትኛውም አይነት ችግር የተከፈለ ይሁን። የማልፉ የሚመስላቸው ነገር በኢየሱስ ስም እንዲያልፉ ጸልያለሁ። ማለፍ ይሁንላቸው፣ መሻገር ይሁንላቸው። በሕይወታቸው ይሻገሩ፣ በትዳራቸው ይሻገሩ፣ በመከናወናቸው ሁሉ ይሻገሩ፣ በጤንነታቸው ይሻገሩ፣ በስራቸው ሁሉ ይሻገሩ፣ በስኬት ይሻገሩ፣ በመለወጥ ይሻገሩ፣ በበረከት ይሻገሩ። ይህንን ስለምታደርግ ድንቅ ነገር ተመስገን። የዋቆ ቦለቶ ኮ ገርጋለት ሴና ሳኒ ጅጅለት ካራውንዱ ማናከሳን ተርካን ፈተን ኤባ ነተርካን ፈተን ፈያሳኒ ነተርካን ፈተን ጅረኛ ሳኒ ነተርካን ፈተን በሩምሰሳኒ ነተርካን ፈተን ዋኑንዱማ ዋንጋሪ ክስቡኬቴን መቃ ኢየሱስን ነተርካን ፈተን መቃ ኢየሱስን ሳን ተርካን ፈቺሰት ሴና ነሞታ ጅጅረት ወረ ሰገሌ ከደጋን ሴናን ሳኒ መቃ ኢየሱስን ካን ጅጅረ መተው የነፍሳቸው እንቆቅልሽ ይፈታ። የተዳራቸው እንቆቅልሽ ይፈታ። ይህንን ስለምታደርግ ተመስገን። በጌታ በኢየሱስ አሜን። ዋቀብ ገለነቱ የአምላካችን እግዚአብሔር ስም ብሩክ ይሁን። ዛሬ የምናየው የእግዚአብሔር ቃል የሚገኘው በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 14 ያለውን ነው። Matthew chapter 24 verse 1 through 14. Wangela Matthews bokonna di demi afur lakopso tokko anga korfurit bageta ba Yesus manabbo alla Yesusim kemeqdes wotto hede deqa mazamurtum yemeqdesun gimboch liyasayut qarrabu. እርሱ ግን መልሶ ይህን ሁሉ ታያላችሁ? እኔ እውነት እላችኋለሁ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርቦ ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው። በዛን ጊዜ ለመከራ አሳልፎ ይሰጧቸዋል፣ ይገሏቸውማል። ስለ ስሜም በአሕዛብ ሁሉም የተጠላችሁ ትሆናላችሁ። በዛን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፎ ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት ተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የምጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል። ኢየሱስ ጌታ ነው። እስከ መጨረሻ የምጸና ግን እርሱ ይድናል። የአምላካችን እግዚአብሔር ስም ብሩክ ይሁን። But the person who endures to the end will be saved. Jesus says that the person who endures to the end will be saved. This is the word of our King of Kings. Jesus Christ. But the person who endures to the end will be saved. እስከ መጨረሻ ምጸና እርሱ ይድናል። አመሩማት ከነፍሱ እኒ አመሩማት
ammanumatti namma ammanumatti jabaatee dhaabatu hin fayyadu. የእግዚአብሔር ስም ብሩክ ይሁን። ማቴዎስ 24 ላይ ስናይ የዓለም መጨረሻ የተነገረበት ነው። ብዙ ስምንተኛ ሺህ ምናምን ላለው ስምንተኛ ሺህ ብለው ይናገሩ እንጂ ለሕይወታቸው ጥንቃቄ የላቸውም፣ ለድርጊታቸው ጥንቃቄ የላቸውም። እግዚአብሔር ከዚህ ይጠብቀን። ይህ ማቴዎስ 24 በማቴዎስ 24 ላይ ስለ ምን ይናገራል? ደቀ መዛሙርቱ የመቅደሱን ግንቦች በጣም ይደነቁ ነበር አይተው። ያው ሰው በማየት ስለሚደነቅ ሰው ያየውን ነገር ያደንቃል፣ የተመለከተውን ነገር ማድነቅ የሰዎች ባህሪ ነው። ይህን ሁሉ ታያላችሁን? አለ ኢየሱስ ደግሞ። እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ድንጋይ በድንጋይ ሳይፈርስ በዚህ አይቀርም አላቸው። ይህ ምሳሌያዊ አነጋገር አለ፣ ሰሙ አለ፣ ወርቁ አለ ማለት ነው። ዋይ ደግቼ ሰነ ድዋሩበት ማለት ክርስቶስ ዋን አጋን ደጋሎ ረት ነፈድ እንዲ ገማል አጋን ደጋ ረት ነፈድ ሁሉ እንደነበረ አይቀርም። ለዘላለም የምኖር ዘላለማዊ የሆነ እግዚአብሔር ብቻ ነው። ከዛ ውጪ ሰው ሰራሽ ነገር ሁሉ አንድ ቀን ይጠፋል። Everything will be destroyed. ለዘላለም የምነግስ ለዘላለም ነዋሪ የሆነው የዘላለም አምላክ እግዚአብሔርና እግዚአብሔር ብቻ ነው። ከዛ ውጪ ግን ሰው የሰራ ሁሉ ለሺህ ዓመት ሊቀመጥ ይችላል። የሦስት ሺህ ዓመት ታሪክ ሊሆንም ይችላል። የአምስት ሺህ ታሪክን በሉት። ሰው ያስቀመጠው ታሪክ ይፈርሳል፣ እንደነበረ አይቀጥልም። እንደነበረ የሚቀጥል ከዘመናት የነበረ አሁንም ያለ ለዘላለም በማይቆጠሩ ዘመናት የሚኖር ቁጥሩን መቁጠር የማንችለው ማሰብ እንኳን በማንችለው ዘመናት ለዘላለም የሚኖር እግዚአብሔር ብቻ ነው። ከዛ ውጪ ግን ሁሉም ነገር ይለወጣል። ቋሚ ነገር የለም። ለዛሬ ሊቀመጥ ይችላል፣ ለዘመናት ሊቀመጥ ይችላል፣ ግን እስከ መጨረሻ ጸንቶ አይኖርም። እስከ መጨረሻ አመኑ ማቲ ጀባቴ እናበቱ አጋን ነጋራት ነፈ ወን ቢየ ለፋ ኮ ነረጅሩ ዋን እንጅጅረም ነት ፈካታ ጋብ ተከች እንጅጅረማ ሰገሬ ዋቆት እንጅጅረሙ ማለት ዋን ድምሳ እንጅጅረም ኢየሱስ ክርስቶስ ጎፍታ ዋን ትዶታ ፉንጅሩ ዋን አባታ ተንጅሩ በርቶኒ ባየ አከዳቲ ይላለን። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርቦ ንገረን፣ ይህ መቼ ይሆናል? የመምጣቴ ኩርዮምታ ጀረን ምንታ ጀናን ሮንድ ማነ ጋፊ ነው ማከስ ዮምታ ያለ ይሰዩ ሮከሰ ከሰከሰን ነገሩ መለተ ጋር ጋራ ትርበት ይህ መቼ ይሆናል አሉት። የመምጣቲ እና የዓለም መጨረሻ ምልክቱስ ምንድን ነው አለው። የዓለም መጨረሻ when will be the end of the day of this earth የዓለም መጨረሻ መቼ ነው አሉት። የመምጣትስ ምልክት ምንድን ነው ብሎ ጠየቁት።
ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳስታችሁ ተጠንቀቁ አለ። ማንም ከተባለ ማንም ነው። ማንም እንዳስታችሁ ተጠንቀቁ። እኙ ተከከስ እንደጎገርስነ ኦፌ ገዳጀት። በመጨረሻ ዘመን ምንድነው የሚያስፈልገው? መጠንቀቅ። በብሉይ ኪዳን በመጽሐፍ ምሳሌ ላይ ስናገር ስለ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል። ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል። ማንም እንዳስታችሁ ተጠንቀቁ አለ እንጂ እንደ አንዳንድ ሰዎች የጠሉትን ሰዎች አይዞለት እንደሚያደርጉ ኢግኖር ወይም ኔግሊጀንሲ እንደሚያደርጉ አይደለም። ማንም እንዳስታችሁ ተጠንቀቁ ተባለ። ማንም እንዳስታችሁ ነው። ይህ ለአንድ ወገን የምንነገር አይደለም። አንዱ ወገን ፌቨር አድርጎ ሌላውን ወገን ዲስፌቨር የሚያደርግ አይደለም። አንዱን አግዞ ሌላውን የምጥል አይደለም። አንዱን ረድቶ ሌላውን የምጥል አይደለም። በእርግጥ የመርዳትና የመጣል ኃይል ያለው በእግዚአብሔር እጅ ነው። ቤር ኢን ማይንድ የመርዳትና የመጣል ኃይል ያለው በእግዚአብሔር እጅ ነው። ኢየሱስ ጌታ ነው። ማንም እንዳስታችሁ ተጠንቀቁ አለ። ብዙዎች እኔ ክርስቶስ ነኝ ይላሉ። እኔ ክርስቶስ ነኝ ያሉ በስም ይመጣሉና ብዙዎችን ያስታሉ ይላል። ብዙ ሰዎች እንደምሳሳቱ ነው። ብዙዎች ጦርንም የጦር ወሬንም ትሰሙ ዘንድ አላችሁ ይላል። ሶብዱን ክርስቶስ እንፈጭ ሮከሰኑ ጋ ወራ ራጅድበት እንደ ዋረት ምት ነምኒ ራጅድ ዋን እንደ ጎጎረ ምት ነምሉ በተይስ ደ ጎጎሩ ደንዳ ፓስተሪ ተይደ ጎጎሩ ደንዳ ጃርሰሪ ወልዳ ተይደ ጎጎሩ ደንዳ ማኔጀሪ ተይደ ጎጎሩ ደንዳ ነም ሁንዱማ ኢላላታቸው ነሞንዱ ማላላት እኔ ክርስቶስ ነኝ ያሉ በስም ይመጣሉና ብዙዎችን ያስታሉና ነሞን ባይ እንደጎጎረ ጅባን ነማ አይዘለቲ ጎነ ምት ይገሩ ነሞን ባይ ነከሳ እንደጎጎረኒ ከንደበት በረኑ ማረቲ ነሞን ባይ እንደጎጎረ ከሰከሰነ ነሞን ባየን ገረ ሩጋት ድፍቱን ተን ነሞን ባየን አከሳንዶ ጎጎረን ሰገሌ ዋቀዱበት ነሞን ባየን ካራንሳኒ ስሪን ተወቹ ነሞን ባየን አከ ሰገሌ ዋቀዩት እንደ ደቤን ጀቹ ማን ራጂ መዱዋረቲ ኤምፕላይ ጎረምት ኩን ነሞን ባየን አከ ሰገሌ ዋቀዩት ጅራቹ ደደቡኒ ጅረኛ ነማ ማልጎራ ጅረኛ ነማ ፎርጅዲ ጎረቹ ዋን ራጅ ድበን ነው ምት ዮኪን ዋን ራጅ እንትድበተ ነው ምት ለሞኒ ኢሮባዬ ሰገሌ ዋቀዮን ጋር ድደሰኒ እሰከሳን ነመረኩቱ ወርባድ ሰገሌ ዋቀዮ ጋር ሁንዱማ ሰገሌ ዋቀዮ ነማተ ኩበከቡ እንደንደው ፓስተሪ ጀራ ሉበጀራ ራጂ ጀራ እርገማ ዮኪን ቢሾፒ ዮኪን ጳጳሲስ ዮኪን ሞ ሰገሌ ዋቀዮ አመንቶታ ኦርጋናይዜሽን ይተኮ በከምቡ ሰገሌ ዋቀዮ ዋቀዮ ድዋን በከቡ ጦርንም የጦር ወሬን ተሰሙ ዘንድ አላችሁ ይላል። ሌላ ምልክት ደግሞ የጦር ወሬ አለ። የጦር ወሬ ይህ ሊሆን ግን ግድ ነው አለ። የጦርነት ወሬ አለ። በዚህ ስፍራ እንደዚህ ተከሰተ፣ በዚህ ስፍራ እንደዚህ ሆነ፣ በዛ እንደዚህ ሆነ፣ በቃ
ግን አትደንግጡ ይላል። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ ይላል። እንዳንደነግጥ ግን ተነግሮናል። በእርግጥ ጦርም የጦርነት ወሬም የሚያስደነግጥ ነው። ግን ጌታ ኢየሱስ ክርስቶስ ግን ስናገር ምን አለ? አትደንግጡ አለ። መደንገጥ አለብንም። ርፋችሁን ቀብኑ። ነይና አይደ ወራናስ ወዱ ወራናስ ነገሱ ይት ሞትማ ሞትማ ረት ካጀ ህዝብ በህዝብ ላይ መንግስትን በመንግስት ላይ ይነሳል እና ይላል። ዋና ደነት ፈቃታ ሮም በየከኝ ይላል ልዩ ዋና ደነት ፈቃታ ነው። ሰገለባ ቆማን ጀራ ህዝብ በህዝብ ላይ ይነሳል ይላል። ህዝብ በህዝብ ላይ የክርስቶስ ኢየሱስ ከመምጣቱ በፊት ህዝብ በህዝብ ላይ ይነሳል። አንዱ ህዝብ ሌላውን ህዝብ ለማጥፋት ይጥራል። አንዱ ሌላውን ለመጣል ይታገላል። መንግስት በመንግስት ላይ መንግስታት እርስ በርሳቸው አንዱ መንግስት በሌላ መንግስት ላይ ይነሳል። ለጥሩ ነገር አይደለም። እርስ በርሳቸው አንዱ አንዱን ለማጥፋት ነው። ይህ የመጨረሻ ዘመን ምልክት ነው። የጦርነት ወሬ ምልክት ነው። ኩን መለተ ሳቲ ሞትማ ሞትማ ረት ካጀር ኡመኑ ኡመተ ብራ ረት ካጀር ኩኒ ዱፋቲ ክርስቶስ ኢየሱስ ወረ ምርከነ የሰኒና ዋንተ ሰን አቡ እንደንደኙ ኩን ማለገር ሲሳ ክርስቶስ ኢየሱስ በደጅ እንዳለን ነው የሚያሳየው። ጌታ ልመጣ በደጅ ነው። ኢየሱስ ይመጣል። ኢየሱስ በክብር መላእክቶች ልመጣ ነው። በቅዱሳን መላእክቶች ተከቦ ልመጣ ነው። ኢየሱስ ይመጣል። የምንጠብቀው ጌታ፣ ተስፋ የምናደርገው ጌታ፣ እለት እለት እሱን የምንጠራው ጌታ፣ ጌታ ሆ ጌታ የምንል እርሱ ልመጣ በደጅ ነው። ምክንያቱም ምልክቶቹ እየተፈጸሙ ነው። ምልክቶቹ በተለያዩ ስፍራ ላይ ጦርነት ነው ያለ። ዜና ሁሉ ምንድነው የሚያወራው? ስለ ጦርነት ነው። የጦርነት ወሬ ነው የምንሰማው። ሰው ሁሉ የሚያተኩረው ስለ ጦርነት ነው። ራብም ቸነፈርም ይላል። ራብም ይነሳል። በተለያዩ ስፍራ ላይ ራብ ራብ ድርቅ፣ ተፈጥሯዊና ሰው ሰራሽ አደጋዎች አሉ። በየቦታው ሁሉ ይከሰታሉ። ቤል ጎጊ ገራገራ ሎላን አንበዱ ዋንገር ሀገር አጅራ ግሎባል ዋርሚንግ ይሰጀረም ሆይነ ብየለፋ ሆይነ ዩኒቨርሲቲ ጅራ ግሎባል ዋርሚንግ ጨልሴት አመት ዋን ባይ ዲዞርደሪታ ሁኗኑን ምትሳኔ ማለገር ሲሰሩ ክርስቶስ ኢየሱስ ልመጣ በደጅ ነው። ክርስቶስ ኢየሱስ ልመጣ በደጅ ነው። የክርስቶስ ኢየሱስ መምጣቱ ምልክቶች ናቸው። ጌታ ኢየሱስ ክርስቶስ በመንገድ ላይ ነው ማለት ነው። በእርግጥ መቼ እንደሚመጣ ቀኑን ሰዓቱን ለኛ አልነገረንም። ግን ቀኑንና ሰዓቱን አታውቁምና እንግዲህ ንቁ ብሎናል። የሩቸስን በተኔል ቀኔቱትና ሰዓቱን አታውቁምና እንግዲህ ንቁ ይላል። ትጉና ጸልዩ ይላል። ያን ቀን በድንገት እንዳይመጣባችሁ ይላል። እግዚአብሔርን በማመልኩ ላይ እግዚአብሔርን በማከብሩ ላይ ያ ቀን ምን ይሆናል? እንደ ወጥመድ
ይደርስባችኋል ይላል። ሳቁ ነው የምደርስባችሁ። ስትጸልዩ ሁልጊዜ ትጉ ይላል። በሰው ልጅ ፊት ለመቆም እንድትችሉ ጌታ ኢየሱስ ክርስቶስ በክብር መላእክቶቹ ሲመጣ፣ በስፔሻል የሆኑ መላእክቶች ሲመጣ፣ በግርማው ሲመጣ እንደ መጀመሪያው በበረት ሊወለድ አይመጣም። በከብቶች በረት ለመወለድ አይመጣም። እንደ መጀመሪያው ለመዋረድ አይመጣም። እንደ መጀመሪያው ባሪያ መልክ ይዞ አይመጣም። በክብር ይመጣል። በግርማ ሞገሱ ይመጣል። በመለኮታዊ ኃይሉ ይመጣል። በክቡራን መላእክቶች፣ ሺህ ጊዜ ሺህ መላእክቶች፣ እልፍ ጊዜ እልፍ መላእክቶች በሙሉ ክብሩና ኃይሉ ጌታ ሊመጣ ነው። ኢየሱስ ይመጣል። ማራናታ ኢየሱስ ሆይ ቶሎ ና እያል ኢየሱስ ይመጣል። ምክንያቱም ምልክቶቹ እኛ ማየት ያለብን መከራና ችግሩን ሳይሆን ልመጣ ያለውን ኢየሱስን ነው። ዓለም በምጥ ስትሰቃይ፣ ዓለም በጭንቀት ስትሰቃይ ኢየሱስ ልመጣ ነው። ዓለም ወይም ደግሞ ይቺ ወርድ እያረጀች ናት። የዓለም ማርጀት፣ የዓለም እድሜ ማለፍ ምልክቱ ምንድነው? የክርስቶስ ኢየሱስ ምጻት ነው። ክርስቶስ ኢየሱስ በክብር ልመጣ ነው። በሙሉ ክብሩና በሙሉ ኃይሉ ልመጣ ነው። ስለዚህ የክርስቶስ ኢየሱስ የሆናችሁ ደስ በላችሁ። ተጠንቀቁ፣ ተጠበቁ፣ አትፍሩ። በተለያዩ ስፍራ ላይ ስለኛ ሀገርም ጦርን ስትሰሙ አትፍሩ፣ አትደንግጡ ተብሎላችኋል። ኢየሱስ ጌታ ነው። የምድር መናወጥ በልታየው ስፍራ ይሆናላል። የምድር መናወጥ ሼኪንግ ኤርዝኩዌክ በተለያዩ ስፍራ ይሆናል። በምድር ኢትዮጵያም እየሆነ ነበር፣ በየጊዜው ይሆናል። እንደዚሁም በባህር ላይ ያሉ ወይም ደሴቶች ላይ በተለያዩ ስፍራ ላይ ለኤርዝኩዌክ ቨልነረብል ናቸው። እነኚህ የመሬት መንቀጥቀጦች ተፈጥሯዊ አደጋዎች ወይም ደግሞ ድንገተኛ አደጋዎች አይደሉም፣ ፐርፐዝሊ ናቸው። ፐርፐዝሊ ናቸው። ምክንያቱም እንደ እግዚአብሔር ቃል በተለያዩ ስፍራ ላይ የምድር መናወጥ ይሆናል ይላል። በተለያዩ ስፍራ ላይ የምድር መናወጥ መሆን የክርስቶስ ኢየሱስ ለመምጣት የአንዱ አንደኛው ምልክት ነው። ኢየሱስ ልመጣ ነው። ኢየሱስ ይመጣል። በዛን ጊዜ ይላል ለመከራ አሳልፎ ሰጣችኋል ይላል። የጌታ የሆኑ ሰዎች ደግሞ በመከራ ውስጥ ነው የሚያልፉት። መከራ የቅዱሳን ምን አለ? መከራ አለ ይላል ጌታ ኢየሱስ ክርስቶስ ሲናገር፣ በዓለም ሳላችሁ መከራ አለባችሁ ይላል። አይዟችሁ፣ እኔ ግን ዓለምን አሸንፌያለሁ ይላል። ወላጅ እንደሌላችሁ ልጆች አልተዋችሁም ብሏል። ቃል ተገብቶልናል። እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከእናንተ ጋር ነኝ ብሎናል። በምኩራባቸው ይላል ይገርፏቸዋል፣ ይገላቸውማል ይላል። ዮሐንስ ወንጌል 16:2 ላይ እንዳውም አንዳንድ ሰዎችን ሲገሉ፣ በመቅደሱ ሰዎችን ሲመቱ ወይም ጉዳት ሲያደርሱባቸው እግዚአብሔርን እንደሚያገለግሉ አድርጎ ነው የሚቆጠረው። አንዱ ሌላውን አታክ ሲያደርግ እንደ አገልጋይነት የምታይበት ዘመን ነው። ያ ዘመን የአሁኑ ዘመን ነው የሚመስለው። ይህ ሁሉ ምንድን ነው የሚያመላክተው? የክርስቶስ ኢየሱስ ምጻትን ነው የሚያመላክተው። የክርስቶስ ኢየሱስ የመምጣት ምልክቶች ውስጥ አንዱ ነው።
ስለ ስምህም በብዙ አይዛብ ትጠላላችሁ ይላል። አይዛብ ጌታን የማያውቁ ሰዎች ቅዱሳንን አይወዱም። በጣም ቅዱሳንን ይጠላሉ። without any reason አንዳንድ ጊዜ በእውነት ስትሄዱ ሁልጊዜ ትጠላላችሁ። አይዛብ አይወዷችሁም። ለዘላለም አይወደዳችሁ እንጂ እግዚአብሔር ከወደዳችሁ ይበቃችኋል። ብቻ እግዚአብሔር ይወደዳችሁ እንጂ በአይዛብ ብትጠሉም ኢየሱስ ከእናንተ ጋር አለ። ኢየሱስ አይጥላችሁ እንጂ የክብሩ ጌታ የነገስታት ንጉስ አይጥላችሁ እንጂ ሰው ሁሉ በጠላችሁ ምንም አትሆኑም። ይህ የክርስቶስ ኢየሱስ ምጻትን ከሚያፋጥኑ ነገሮች ውስጥ አንዱ ነው። መጠላት አለ። በዛን ጊዜ ይላል ብዙዎች ይሰናከላሉ ይላል። ትንሽ አይደለም፣ ብዙ ሰዎች እንደምሰናከል ነው። ብዙ ሰዎች በመጨረሻ ዘመን ይሰናከላሉ ይላል። ስለዚህ መጠንቀቅ ያስፈልጋል። መጠንቀቅ ሰዎች ከኤችአይቪ ብቻ አይደለም፣ ከመጥፎ ህይወትም መጠበቅ ያስፈልጋል። ከመጥፎ ህይወትም መጠንቀቅ ያስፈልጋል። ኢየሱስ ጌታ ነው። ሰዎች እርስ በርሳቸው አሳልፈው ሰጣጣሉ ይላል። ምናልባት ጌታ ኢየሱስ ክርስቶስ በነበረበት ጊዜ አንድ ይሁዳ ነበር። በዚህ ዘመን ግን ብዙ ይሁዳዎች አሉ ማለት ነው። ሰውን አሳልፈው የሚሰጡ ይበዛሉ ማለት ነው። ስለዚህ ወገኔ ወይ ተጠንቀቅ። አሳልፈው የሚሰጥ በደጅ አለ። አሳልፈው የሚሰጥ በቤተ ክርስቲያን አለ። አሳልፈው የሚሰጥ በቤት አለ። አሳልፎ ምሰጢ በጎረቤት ያለ። አሳልፎ ምሰጢ ከምትሰራው የስራ ባልደረባ ውስጥ አለ። ስለዚህ ተጠንቀቅ ወገኔ። አሳልፎ ምሰጥ ወገን አለ። አንድ ጌታን የምታመልክ መስላል፣ ነገር ግን አንተን አሳልፎ ሰጣል። ተጠንቀቅ፣ ተጠበቅ። ምክንያቱም ቃሉ እንደምናገር ብዙዎች እርስ በርሳቸው አሳልፎ ሰጣጣሉ ይላል። ይህ ትንቢት መፈጸም ግድ ነው። ኦፌ ገቹን ጋሪ ነሞን ባየን ኦሊሳኒ ደበርሰን ይከን ነው ወሮጅን ወጀተን ራ ወሮጅን ዋቀስተን ራ መነኬ ሳለ ከውረንዳ ኦላራ ከውረንዳ ከራትኔ ግን ከውረንዳ ከናፍ ኦፌ ገድ ዋቀዮን ድዋመን መሌ ነመጦ ፍንገትን ለፈጅርቱቶ ፍንገትን ኦቦሌሰ ጀቴ ኦቦሌትረ ጀቴ እረተ ፍንገትን ዋቀዮ ድዋረት ኦፍገት ማሊፊ ጎፍታ ኢየሱስ ክርስቶስ ነሞን ባየን ደበርሰኔ ወልከኑ ጀድ ሮሰ ኡኑሰ ከደበርስነ ነመ ወከነ ነው ፈገቹን ጋር ከራብራንስ ኦቦሌሰ ከኛ ደበርስነ ከላን ኦቦሌቲ ከኛ ደበርስነ ከላን ኦፈገቹ ነው ነሞቶ ጅነ ጀኑ ደበርስነ ከላን ኦፈገቹ ነው ዋቆኑ አገርጋሩ ሰገሌ ዋቀ የሮ ደመትሩበኑ ኦፈትረት ስንዱበና በታት ስንዱበና ምርጋት ስንዱበና ኦፊከኛት ስንዱበና ነመረት ስንዱበና ኦፈገቹ ማሊፍ ነሞን ባየን ነሞተ ባየ ደበርሰኒ ከነው ነው ባዮል ጅበል ይጣላሉ። ከዚህ የተነሳ ብዙ አስተኛ ነቢያት ይነሳሉ ይላል። ብዙ አስተኛ ክርስቶሶች ይነሳሉ ይላል። ከአመጻ ብዛት የተነሳ ከቂም በቀል የተነሳ ብዙዎችን ያስታሉ ይላል። ከአመጻም ብዛት የተነሳ
የሰዎች ፍቅር ትቀዘቅዛለች ይችላል። የፍቅር መቀዛቀዝ ራሱ የክርስቶስ ኢየሱስ ምጽአትን ያሳያል። ወልዳከ ሰድስ ነሞታም ነሞተ ግዱቲ ከመወጅሩ ያለለቱን ተንጅበ መወጅራ ወልዳከ ሰተመው የከንጅሩ ጅባ ኡመተን አንነቁቶ ከሰተመው የከንጅሩ ጅባ ያለለምቲ ለፎጂትስ ከራውንዱማ ነሞታም ነሞተ ግዱት ከንጅሩ ጃለለቱን ተን ጅበጅራ ኩማለገር ሲሳ ኡፋቲ ክርስቶስ ኢየሱስ ይምርከነ ይሳጅራ አካዳ የትነፉ አከዱከና የትነፉ አከገራዳ በትነፉ ክርስቶስ ኢየሱስ ንፋ እንዋኑንዱማ ስርሬሱ እንዋኑንዱማ ወልቅጤሱ ክርስቶስ ንፋ ጌታ ኢየሱስ ክርስቶስ ለመጣ በደጅ ነው ኢየሱስ ይመጣል የምትጠብቀው ጌታ የምታመልከው ጌታ ኢየሱስ ጌታ ነው ብለህ የምትመካበት ጌታ በደጅ ነው ኢየሱስ በክብር መላእክቶች ይመጣል በቅዱሳን መላእክት አጅቦ ይመጣል ሃሌሉያ ኢየሱስ ይመጣል እንፈ ኢየሱስ እንፈ ኢየሱስ ቁጥር 13 ላይ ምን ይላል እስከ መጨረሻ ምጸና እርሱ ይድናል ይላል ቢሆንም እስከ መጨረሻ ምጸና እርሱ ይድናል ይላል ብዙ መከራ ባንተ ላይ ቢፈራረቅም የክርስቶስ ኢየሱስ ምጻት በመሆኑበት ጊዜ ብዙ መከራዎች በመድር ላይ ቢፈራረቁም በሰዎች ላይ መከራዎች ቢፈራረቁም ተፈጠራው ነው ሰራሽ በሰዎች ላይ ቢፈራረቁም ብዙ አስተኞች ነቢያትን ቢነሱም ብዙ አስተኛ ክርስቶሶችን ቢነሱም ሰዎች እርስ በርሳቸው ቢሰጣጡም እርስ በርሳቸው ቢጣሉም የጦርነት ወሬም ቢሰሙም የጦርነት ወሬ ቢበዛም መንግስት በመንግስት ላይ ቢነሳም ህዝብ በህዝብ ላይ ቢነሳም የተለያዩ ቸነፈሮችና ችግሮች ረሃብ በተለያዩ ስፍራ ቢከሰትም እንኳ ግን አንድ ነገር ተናገረ ኢየሱስ 13 ላይ እስከ መጨረሻ የምጸና እርሱ ይድናል ይላል ወገኔ እስከ መጨረሻ ከጸናት ይድናል ያንተ ነገር ምን ነው ካንተ የምትጠበቀው እስከ መጨረሻ ጽና እስከ መጨረሻ መጽናት አንተ ግን እስከ መጨረሻው ጽና የእግዚአብሔርን ማዳን ታያለህ ገና አንተ ግን እስከ መጨረሻው ጽና የእግዚአብሔርን ማዳን ታያለህ ገና አንቺ ግን እስከ መጨረሻው ጽኚ የእግዚአብሔርን ማዳን ታያለሽ ገና አንተ ግን እስከ መጨረሻው ጽና የእግዚአብሔርን ማዳን ታያለህ ገና አንቺ ግን እስከ መጨረሻው ጽኚ የእግዚአብሔርን ማዳን ታያለሽ ገና እስከ መጨረሻ የምጸና እርሱ ግን ይድናል ለእግዚአብሔር ቃል ስናገር ኢየሱስ ጌታ ነው እስከ መጨረሻ ጽና ወገኔ ያንተ ነገር ምንድነው እስከ መጨረሻ መጽናት ነው ዳንኤል 12 13 ላይ ስናገር እንደዚህ ይላል ለእግዚአብሔር ቃል አንተ ግን እስከ ፍጻሜ ድረስ ሄድላል አንተም ታርፋለህ በቀኑም መጨረሻ በዕጣ ክፍል ትቆማለህ ቅዱሳን በዕጣ ክፍላቸው ሊቆሙ ጊዜው ቅርብ ነው ጊዜው ሩቅ አይደለም በዕጣ ክፍል ልትቆም በዕጣ ክፍል ልትቆሚ ጊዜው ሩቅ አይደለም ኢየሱስ ይመጣል ኢየሱስ በክብር ይመጣል በቅዱሳን መላእክቶች ኢየሱስ ይመጣል ኢየሱስ ይመጣል አንተ ግን እስከ ፍጻሜ ድረስ አንተም ታርፋለህ በመጨረሻም በዕጣ ክፍል ትቆማለህ ብሎ ነብዩ ዳንኤል ተንብዮአል
ኢየሱስ ጌታ ነው። እስከ መጨረሻው የምጸና እርሱ ግን ይድናል። ብዙ የሚያታክቱ ነገሮችም ብኖሩም ከነና ከናንተ የምትጠበቀው ምንድነው? እስከ መጨረሻ መጽናት ነው። እምነት፣ ተስፋ፣ ፍቅር እነዚህ ጸንቶ የምኖሩ ናቸው ይላል። እምነት፣ ተስፋ። ስለዚህ መታገስ ያስፈልጋል። በመታገሳችሁም ነፍሳችሁን ታገኛላችሁ ይላል። ወገኔ ታገስ። በመጨረሻ ዘመን ምንድን ነው የሚያስፈልግ? ታገስ፣ ታገስ፣ ታገሽ ወገኔ። ጊዜው ያልፋል። እኛ እንታገስ እንጂ ኢየሱስ ይመጣል። እስከ መጨረሻ ታግሰን ጥርሳችን ነክሰን በእግዚአብሔር ቤት ውስጥ ለዘላለም እንኑር። በእግዚአብሔር እቅድ ውስጥ ለዘላለም እንኑር። ጸንቶ እግዚአብሔርን የምጠብቁ እግዚአብሔርን በክብር ያያሉ። በቅዱሳን መላእክት ስመጣ በክብር ይነጠቃሉ። ከበጉ ጋር ለዘላለም ይነግሳሉ። ከነገስታት ንጉስ ጋር ለዘላለም ይነግሳሉ። ለዘላለም ደስታ የታጩ ሰዎች ናቸው። እናንተ አባቴ ብሩክ ሆናለ ጌታ ኢየሱስ ክርስቶስ ኑ። ዓለም ሳይፈጠር በፊት ለእናንተ የተዘጋጀላችሁን የዘላለም ሕይወትን ውረሱ አለ። ኢየሱስ ጌታ ነው። ታርዜ አልብሳችሁኛል አለ። ተርቤ አብልታችሁኛል አለ። ተጠምቼ አጠጣችሁኛል አለ። እንግዳ ሆኜ ተቀብላችሁኛል አለ። ታምሜ ጠይቃችሁኛል አለ። እስር ቤት ውስጥ ገብቼ እኔን ጠይቃችኋል አለ። ታዲያ እነሱ እንደዚህ ብለው ጠየቁት፣ መች ነው ጌታ መች እንደዚህ ያደረግን ብለው ይናገራሉ። እናንተ አለ ከነዚህ ከታናናሾቹ ለአንዱ ያደረጋችሁ ለእኔ እንዳደረጋችሁ ነው ብለው አለ። ለእናንተ ተዘጋጃችሁን የዘላለም ሕይወትን ውረሱ አላቸው። በግራ ለቆሙት ደግሞ እንደዚህ አላቸው፣ ተርቤ አላበላችሁኝም አለ፣ ተጠምቼ አላጠጣችሁኝም አለ፣ ታርዜ አላለበሳችሁኝም አለ፣ እንግዳ ሆኜ አልተቀበላችሁኝም አለ፣ ታምሜ አልጠየቃችሁኝም አለ። ስለዚህ መቼ አንተ እንደዚህ ስትቸገር መቻየን አንተ ጋር መቼ አለብን ብሎ ተናገሩ ይናገራሉ። በዛን ጊዜ እሱ ግን እንደዚህ ብሎ ተናገራቸው፣ ከነዚህ ከተናናሻችሁ ለአንዱ ያላደረጋችሁን ነገር ለእኔ እንዳደረጋችሁ ነው የሚቆጠሩ አለ። ስለዚህ አለ ለሰይጣንና ለመላእክቱ ወደ ተዘጋጀላችሁ ወደ ዘላለም እሳት ግቡ አለ። የዘላለም እሳት አለ፣ የዘላለም ሕይወት። ሁለት አማራጭ ብቻ ነው ያለ፣ ወይ ዘላለም ሕይወት ነው፣ ወይ ወደ ዘላለማዊ ሕይወት ነው፣ ወይ ደግሞ ወደ ዘላለማዊ ጥፋት፣ ትሉ ወደማይሞትበት፣ እሳቱ ወደማይጠፋበት፣ ከዘላለም እስከ ዘላለም የሆነ ስቃይ፣ ወይ ደግሞ ከዘላለም እስከ ዘላለም እረፍት። ኢየሱስ ይርዳን። ዋቆኑ አገርጋር ሐመር ማጥብስ ኦብሲ ኦብሲ ኦብሱን በርባጭሳላ ኦብሳ ነው እንጀሬ ነመት ኦብሳ ነው እንጀሬ ሰገሌ ዋቀው ኦብሳ ነው እንጀሬ ኦብሱ ሐመር ማትነብስ እንን ፈያጀ ሐመር ማጥብሲ ሐመር ማት ጀባዱ ዳበር ሐመር ማቲ ጀባዱ ዳበር ማሊፊ ፈይና ከርጉራፊ ሐመር ማቲ ጀባዱ ዳበር እሰ ወደ ፈይና ከርግታ ዋቀው ገለነተው። የአምላካችን እግዚአብሔር ስም ብሩክ ይሁን። ጸልየን እናበቃለን። የአምላካችን እግዚአብሔር ስም ብሩክ ይሁን። እግዚአብሔር ሆይ በኢየሱስ ስም ስለተናገርከን ተመስገን። ይህ ቃል በውስጣችን ስለሰደደ ይሁን። በእውነት እግዚአብሔር ሰዎች ሁሉ እንድጠነቀቁ እንድጠበቁ ጸልያለሁ። የዋቀዮ ሁንዱም ትከኛ መቃይሱን ሰበከ ነገርጋረት ሰብንኩን መቃይሱን ከንገርጋረ መተው አመሩ ማጥራ በተከነብስ አያነኬ ረመዲፈት አያንኬ አባየቱ ከነዋንጎቱ በረበራን ገለተው መት የሮከኝ ረተፋ ከነትልፋድ በጌታ በኢየሱስ ስም ይህንን የሰሙ ሕይወታቸው የተባረከ ይሁን። ትዳራቸው የተባረከ ይሁን። የእጅ ስራቸውን ባርክላቸው። ሕይወታቸው የተባረከ ይሁን። ጤንነታቸው ይባረክ።
ሁለመናቸው ሁሉ የተባረከ ይሁን። ክርስትናቸው ሁሉ ይባረክ። ይህንን ስለምታደርግ ተመስገን። ቀሪውን ሰዓታችንና ጊዜያችንን ባርክልን በጌታ በኢየሱስ ስም አሜን። የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከሁላችሁ ጋር ይሁን። እግዚአብሔር ጠብቃችሁ፣ እግዚአብሔር ፊቱን ወደ እናንተ ይመልስ፣ እግዚአብሔር ፊቱን ያብራላችሁ። አምላካችን እግዚአብሔር እንደሚባል ያሳተ ሆኖ ከፊት ለፊታችን ይውጣ። ሳምንቱ የድል ሳምንት ይሆንላችሁ። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት፣ የዮሴፍ በረከት፣ የነቢያት በረከት፣ የሐዋርያት በረከት፣ የመንፈስ ቅዱስ በረከት፣ የጌታ ኢየሱስ ክርስቶስ በረከት፣ የመጨረሻ ዘመን በረከት ከእናንተ ጋር ይሆን። አሜን። እግዚአብሔር ቢፈቅድ ብንኖር ሌላ ጊዜ እግዚአብሔር በሰጠን ቃል፣ እግዚአብሔር በሰጠን ዘመን፣ እግዚአብሔር በሰጠን ሰዓት እስከምንገናኝ ድረስ ለእግዚአብሔር ጸጋ፣ ለእግዚአብሔር መንፈስ አሳልፌ እሰጣችኋለሁ። ሻሎም።